يا جابيوش مينستير وانا مسرية بيتون جمرو أسرع عند كرنجاف صفات بيتوش انديوم لك كرنجاف صفات بيتوش تداري هونو هاي عندي تاكس مأكلة تالوت كنزيوست يكافتانيا قبر كفايش كرنجاف صفات بيت عندو سيون كرنجاف صفات بيتو لدن بنيوشو يتلايا يو عقل قلوتوش نيسادال بغان ناناتون دنو كالوتنا بيزنس لابي ميدار رغو لوتوش كما جمر كما كنس نا كسيامي كما ساسر لوتوش كرتازو عقل قلوتوش نيسادال مالتو እንግዲህ ከመዝገባ በኋላ ያንዳንዱ ግብር ከፋይ ምን ይተበቀበታል ያው ተመዘገበ ስነል በታክስ ከፋይነት ሲመዘገብና አሁን ያልናቸው ለውጦች በሚኖር ሰዓት ነው ከዛ ቀጥሎ ግን ግብር ከፋይ ማሳወቅ አለበት ለግብር ከፋዩ ለማሳወቅ በሚመጣ ሰዓት ግብር ከፋዩ አገልግሎት ጠይቆ ነው የሚመጣው ማለት ነው ለላሳወቅ ብሎ በሚመጣ ሰዓት የታክስ ማስተዋወቅ የሥራ ክፍል አለ አገልግሎቶችን ይሰጣል ዋናነት የግብር ከፋዮቻችን የሚያቀርባቸው የሳም መግለጫዎችን የመቀበል የማጣራት ለከፈለበት የታክስ ክፍያ ማስረጃ የመስጠት እነዚህ መሰል ምንላቸው ዋና ዋና አገልግሎቶች ናቸው ሀገሪቱ ከመሰበሰበው ግብር ውስጥ 70% የሚሆነው ግብር የሚሰበሰበው ከከፍተኛ ግብር ከፋዮች ነው በሚሰጠው የዲጂታላይዝድ አገልግሎት ከፍተኛ ግብር ከፋዩ ባለበት ቦታ ሆኖ አገልግሎቱን እንዲጠቀም እንዳስቻለው የቅርንጫፍ ጽፈት ቤቱ የታክስ ህግ ተገዥነት ዘርፍ ምክትል ስራ አስኪያጅ ገልጻሉ በማኑዋል የሚያሳውቁ ግብር ከፋዮቻችን እስከ 3% የሚሆነው አብዛኛው 97% 98% በየወሩ በአማካይ በቤታቸው ሆነው በኢንተርኔት ተጠቅመው ኢታክስ ምንለው ማለት ነው ስለዚህ በኢታክስ ምን ያረጋሉ ያሳውቃሉ ይከፍላሉ አብሮ ከማሳወቅና ከክፍያ ጋር ተያይዞ አታች መደረግ ያለባቸው አባሪ መደረግ ያለባቸው አጠቃላይ መረጃዎችን ከኢፋይሊንግ ጋር አብሮ ይልካሉ ማለት ነው ያ ማለት የግዢ መረጃዎችን ይልካሉ የሽያጭ መረጃ ሌሎችም ዲቴል አታችመንቶች እንዳስፈልጋግነቱ እኛ ጋር አታች ያረጋሉ ስለዚህ መረጃዎች ለማሳወቀው ምክንያት የሆኑ መረጃዎችንም አብሮ ያሳውቁናል ማለት ነው የገቢዎች ሚኒስቴር በሁሉም ቅርንጫፍ ጽፈት ቤቶች የሚሰጠውን አገልግሎት የተሻለና የተቀላጠፈ ለማድረግ የዲጂታላይዝድ አገልግሎቶችን ወደ ተግባር ማስገባቱን በሚኒስቴሩ የታክስ ከፋዮች ምዝገባና አገልግሎት ዳይሬክቶሬት ዳይሬክተር ዮሴፍ ሽፈራው ያነሳሉ ኢፋይሊንግ በተመሳሳይ ደግሞ ኢፔመንት በዛልክ እንግዲህ በጣም በርካታ ግብር ከፋዮች እየተገለገሉ ነው ያለው ለምሳሌ ኢፋይሊንግ ኦልሞስት ወደ 87% አካባቢ ነው የደረሰው ኢፔመንት ደግሞ 52% አካባቢ ደርሰናል እንግዲህ ከአጠቃላይ ከግብር ከፋዩ ቁጥር አንጻር ነው የክፍያ ሞዳሊቲያችንን ደግሞ የማስፋት ነገሮች ከዚህ በፊት በዚህ በኢፔመንት ፕላትፎርም ብቻ ነበር የሚከፈለው አሁን ከቴሌብር ጋር የጀመርናቸው ፓኬጆች አሉ በተመሳሳይ ደግሞ ከሞባይል ባንኪንግ ጋር አሁን እየተደረጉ ያሉ ንግግሮች አሉ ከባንኮች ጋር ማለት ነው በባንኮች በኩል ያ እንዲፈጸም የማድረግ ባንክ ቱ ባንክ ደግሞ ግብር ከፋዩ ግብሩን የሚከፍልበት እንደዚሁም ደግሞ ቀደም እንዳልኩት ኦልሞስት 87% በተዘረጋው ስርዓት መሰረት የኢፋይል የሚያደርግበት ሌሎች ደግሞ በሂደት ላይ ያሉ አሉ ለምሳሌ ኢሬጅስትሬሽን ምዝገባን ኤሌክትሮኒክ የማድረግ የክሊራንስን ኢክሊራንስ ስራዎችን የተመላሽ ስርዓትን ኢሪፈንድ የማድረግ ስራዎች እየተሰሩበት ያለ አግባብ አለ በዲጂታል የታገዘውን አገልግሎት ማስፋቱና ለሚነሱ ቅሬታዎች አፋጣኝ ምላሽ መሰጠቱ የደንበኛውን እርካታ ከጊዜ ወደ ጊዜ ከፍ ማድረጉን ዳይሬክተሩ ተናግሯል አገልግሎት አሰጣጡ ላይ ያው ተቋማችን በአመት ሁለት ጊዜ የተገልጋዮች እርካታ ዳሰሳ ጥናት ያደርጋል ሳቲስፋክሽን ሰርቬይ ማለት ነው በዚህ ሰርቬይ እንደሚያሳየው እንግዲህ ባለፉት 4-5 አመታት የተገልጋዮች እርካታ ያደገ የመጣበት አግባብ አለ ማለት ነው አሁን በደረሰንበት አመት ማለት ነው ማለት በ2014 አመትን አሁን ጥቅምት ላይ ነው የተሰራው የሳቲስፋክሽን ሰርቬይ የርካታው ደረጃ ኦልሞስት ወደ 86% አካባቢ ደረሰበት ሁኔታ ነው ያለው ማለት ነው